ሰላም ወደ ተመልካቾች እንዴት ናችሁ? ደህና ናችሁ ወይ? ዛሬ ጀላችሁ የቀረብኩትኝ ለትከ እንደምታዩት በጣም አሪፍ ቆንጆ የቱና ምንቸታብሽ ነው ማለት ነው። እንደምትወዱት ተስፋ አድርጋለሁ። ለቻናሌ አዲስ ከሆናችሁ ሰብስክራይብ አድርጋችሁ ደውል ምልክት ተጫኑ። እንግዲህ ከሚያስፈልገ ነገር በርበሬ፣ ነጭ ሽንኩርትና ዝንጅብል የተፈጨ፣ ጋርሊክ እንድ አርብ የደረቀ የተዘጋጀ ቅመም፣ ኪውመን፣ እንቁላል፣ የተከተፈ ሽንኩርት፣ ዘይት እና ዳስት ቶሜቶ ወይም የተከተፈ የካን ቲማቲም ነው የምጠቀመው። ከፈለጋችሁም እናንተ ከትፋችሁ መጠቀም ትችላላችሁ ማለት ነው። በእውነት ስፓይስነት ስላለው ያ ቶሜቶ በጣም አሪፍ ነው። እና ሌላው ደግሞ ቺክን ብረስ ወይም የዶሮ ቱና ነው የምጠቀመው። ከዚህ በኋላ አሰራሩ እንሰራለን። በጣም ፈጣን ነው፣ ቶሎ ነው የደረሰው። በግምት ሰዓት ነው የደረሰልኝ፣ 30 ደቂቃ። በጣም በእውነት ጥሩ ዘዴ ነው። አሁን ዘይት መጥበሻ ላይ ጨምራለሁ። ከዛ ዘይቱ ጋር ሲልልኝ ሽንኩርቱን ጨምራለሁ። ከዛ ከርነውና ትንሽ መጠጥ ካረገው በኋላ የጨመርኩት ዘይት በጣም ትንሽ ስለሆነ ቢፍ ብራውስ ወይም የበሬ ስጋ መረቅ ነው የሚጨምርበት። ትንሽ ነው የሚጨምርበት። ከፈለጋቸው ውሃ መጨመር ትችላላችሁ፣ ወይም እናንተ ከፈለጋችሁም ደግሞ ዘይቱን በዛ ማድረግ ትችላላችሁ። ሁን ዘይት ማብዛት ስለማልወድ ነው። ሌላው ወይ የተጨቀጨቀውን ነጭ ሽንኩርትና ዝንጅብል የጨመርኩበት አንድ ሻይ ማንኪያ ዝም ብለን ስንትን ስንል ጊዜ ስናጣ ቶሎ ክትፍ ክትፍ አድርገን የምንሰራው ምንቸታብሽ ነው ለፍጥነት የሚሆን። ከዛ በርበሬ ጨምራለሁ። እንዳያችሁት ከሆነ ሽንኩርቱን በጣም አንትን አልከተፍኩትም፣ ድቅቅ አላለም እና ችግር የለውም። ራሱ ደግሞ ቢጫው ሽንኩርት ስለሆነ ቶሎ ራሱ መሞት ይላል። ከዛ ጋርሊክ እና እርብ ደረቀ የተፈጨ ነጭ ሽንኩርት እና እርብ ነው የምጨምርበት። ያላችሁን ቤት ላይ ባለው ቅመማ ቅመም መጨመር ትችላላችሁ ማለት ነው። ከዛ ቤታ ጠብ እያደረኩ ማሸት ነው። ካሁን በኋላ ከዛ ቲማቲሙን ጨምረዋል። ቲማቲሙ አከታተፉ ልክ ስጋ ይመስላል ሲታይ። እዚህ ጋር ትንሽ ፈጥጦ ብሏል። ከፈለጋችሁም ራሳችሁ ጨቅጨቃችሁ መጨመር ትችላላችሁ ማለት ነው። ያው ችግር የለውም ሲቁላላ ሲታሽ። ውሃ ጨመር እያደረግን ማቁላላት ነው። ኦኬ፣ አሁን ውሃውን የሞላሁት እንግዲህ ማለት የሚበቃኝን ውሃ ጨምርበታለሁ። ከዛ በኋላ እስከሚፈላ ጠብቀዋለሁ። አሁን እንዳያችሁት እየተንተከተከ ነው። ከዛ ቅመማ ቅመም ነው የምጨምረው። ይሄ ማጣፈጫ፣ የወጥ ማጣፈጫ፣ ኪውመን፣ መከለሻ ምናምን የምትፈልጉትን ቅመማ ቅመም እና ጨው ነው የጨመርኩት። ከዛ ደግሞ ቱናውን በእንትን ብየዋለሁ በሹካ ማንኪያ ስወጋው ጋር ስታደርጉት የሆነ ፍርፍር እንዲ ማለት ነው። እንደዛ አድርጌዋለሁ ቱናውን። ውሃውን ከደፋችሁ በኋላ ማለት ነው ውሃውን ደፍቼዋለሁ የቱናውን ውሃ። ከዛ አሁን ቤት ማና ማስለውም ቱና ብዙ እንትን አይልም ማለት ነው። ከደን አድርጌ ፈላ አስኬ የምንመጠበቅ ነው። ከዛ ምን አደርጋለሁ? እንቁላል ነው። እንቁላሉን መትት እንትንዝ እያደረጋችሁ የከተፋችሁ ከላይ ቁጭ ቁጭ ማድረግ ነው። ከፈለጋችሁ መቀቀልም ትችላላችሁ፣ ግን ቀላል ነው። ለፍጥነት ከሆነ እንደዚያ ማድረግ ነው፣ በጣም ቀላል ነው።
እና ውስጡ አይፈረካከስም ካማሰላችሁት ግን ፈረካከሳ ማለት ነው እና አላማሰለውም ነው ከዛ ከዚህ በኋላ አላ እንደነገርኳችሁ አጣመስሉ ከድናችሁ ውስጡ እንትን እንዳይል መብሰል ስላለበት ያው ይታያል መጠጥስ ያረብ የሆነ ነገር ይታያል ከፈልጋችሁ አታሳጣመስሉ ነው ግን አጣመስሉ ያስተውቃል ራሱ መብሰል እና ለመብሰሉ ማለት ነው መጠጥ ያረጋል ከላይ ነጭ ነገር ያው እንትን ይላል የተቀቀለ እንቁላል ይመስላል ይሄን ይመስላል በሰለ ማለት ነው በጣም ቀላል ከጣም ቀላል ፈጣን ስንቸኩል ይሄን እንደዛርከን ሰርተን መመገብ ነው የቱና እና ይሄን ይመስላል ከዛ በኋላ ደግሞ ቅቤ ነው የምጨምረው እንግዲህ ቅቤውንም አላማስለውም ዝም የከለይ ነው ማፈሰው ማለት ነው በቃ እንግዲህ ከቅቤው በኋላ ማቅረብ ነው ይሄን መስላል ተመልካቾቼ በጣም አሪፍ ቆንጆ ምንቸታ ቢሰራው ማለት ነው እንደወደዳችሁት ተስፋ አደርጋለሁ በጣም አመሰግናለሁ ላይክ ሼር አርጉ ቻው ባይ ባይ